ጸግሽ ወደዚህ ይመጣል። ያው እንግዲህ እኔ ሰዓት እቆጣጠራለሁ፣ ይቀርበሉ። ሃሌሉያ! እግዚአብሔር ይመለክ። በዚያን ከመጽሐፍ ቅዱስ አንድ የሚገርመኝ ቃል ልንገራችሁ። ብዙ ጊዜ መድረክ የሚቆም ሰው እግዚአብሔር እንዲህ ይላል የሚል ነው ጅማሬው። መጽሐፍ ቅዱስ ግን እግዚአብሔርን እንዲህ በሉት ይላል። ክብር ለጌታ ይሁን። እግዚአብሔርን እንዲህ በሉት። ስራ ግሩምና፣ ሃሌሉያ! የእግዚአብሔር ስራ ግሩም ነው። የእግዚአብሔር ስራ ድንቅ ነው። ድንቅ የሆነውን የእግዚአብሔር ማዳን የእግዚአብሔርን ስራ እንሰምረዋለን። Get out!
Let's get it, let's get it. You are my take, but you are who you are.